In the latest, Addis Ababa has issued a stark warning to its rivals. በቅርብም በሩቅም ያሉ በቅጡ ያልተረዱ ዛሬ እንዲገነዘቡ ፈልገው ነው ፊዚና We are a nation of 90 million. ኢትዮጵያ ከነ ቃልቱ በደን ሁኩጋር We have to jointly work to ኢትዮጵያውያንን የሰው አንፈልግም የሚፈልገና የሚለካንን ግን እንደ ልማዳችን አሳፍረን እንመለሳለን። ስለ ኢትዮጵያ ወደብ ጉዳይ ሲነሳ ባግባቡ ያልተከናወነውን የኢትዮጵያና የኤርትራን ፍቺ ማውሳት ግድ ይላል። ከወታደራዊ መንግስት መውደቅ በኋላ ኢትዮጵያን የማስተዳደር ኃላፊነትን የተረከበው ኢህአዴግ ኤርትራ ከኢትዮጵያ በመተገነጠልበት ወቅት የማግኘት እድሉ የነበረውን ባላም ቢሆን ያሉትን አማራጮች ሁሉ በመጠቀም የኢትዮጵያን የባህር በርና የወደብ ባለቤትነት ጉዳይ መልክ ማስያዝ የሚችልባቸውን አጋጣሚዎች ሁሉ እንደዋዛ አሳልፎ ከስልጣን ቢወርድም ጥያቄው ግን የቱንም ያህል ቢቆይ መልስ የሚሻ ነበርና እነሆ ከበፊቱም እጅግ ተወሳስቦና ብዙ ዋጋን የሚያስከፍል ሆኖ ብቅ ብሏል። አብዛኛው የሀገር ጣፈንታ በመሪዎች ውሳኔ ላይ በሚንጠለጠልባት አፍሪካ የኢትዮጵያ የባህር በር ጥያቄ በተለይም የአሰብ ወደብ ጉዳይ በሟቹ ጠቅላይ ሚኒስትር መለስ ዜናዊ ዛሬም ድረስ ግልጽ ባልሆነ አቋም ወደ ጎን ተብሎ ኢትዮጵያ ዛሬ ከጎረቤቷ ሶማሊያም ሆነ በአካባቢው ካሉት ኃይሎች ጋር ግጭት ውስጥ ሊያስገባ የሚችልን መንገድ በመከተል ልትፈታው እየሞከረች መሆኑ ይታወቃል። ሟቹ ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያና ኤርትራን ሲያደራድሩ በነበሩት አሜሪካዊ ዲፕሎማት የቀረበላቸውን ሐሳብም ሆነ ምሁራንና ሀገር ወዳድ ኢትዮጵያውያን ሲወተውቱ የነበረውን የአሰብ ጉዳይ በተመለከተ ኢትዮጵያ የትኛውን የኤክስፖርት ምርቷን ልትልክበት ነው አሰብን የምትፈልገው? ለወደብነትም የጅቡቲን ወደብ አማራጭነት መጠቀም ይቻላል የሚል ምላሽ እንደሰጡ ይነገራል። ይህን ማስተዋሳችን ሙት ከመውቀስ ፍላጎት ሳይሆን አንድም የታሪክ ሁኔታና በንሸሸው ጊዜ ተጠብቆ የሚነሳ ጥያቄ በመሆኑ ሁለት ደግሞ በዚህ ጥንቅር አዘጋጅ እምነት የኢትዮጵያን የወደብ ችግር ለመፍታት ከሁሉም የተሻለው አማራጭ በኤርትራ በኩል ያለው መንገድ ከመሆኑ አንጻር ነው። ኢትዮጵያ የወደብ ችግሯን በአንጻራዊነት ቀላል ከነበረው ከአሰብ ይልቅ ወደ ሰፊው ውጥንቅጥ ውስጥ በሚያስገባው በሶማሊያ በኩል ለመቅረፍ የተከተለችው አካሄድ አሉታዊ ውጤቶች ካሁኑ መታየት እንደጀመሩ ሰሞነኛው በኢትዮጵያና በሶማሊያ መካከል ያለው ውዝግብና የደህንነት ስጋት አንዱ ማሳያ ነው። የኤርትራን መገንጠል ተከትሎ ወደብ አልባ ሆና የቆየችው ኢትዮጵያ ላለፉት 3 አስርተ ዓመታት ለተጠጋ ጊዜ ያህል በጅቡቲ ወደብ ላይ ጥገኛ ሆና ኖራለች። ለጅቡቲ የምትከፍለውም እጅግ ከፍተኛ የውጭ ምንዛሬ በሀገሪቱ ኢኮኖሚ ላይ ከፍተኛ ጫና ሲያሳድር ቆይቷል። ከ30 ዓመታት በኋላ ከእጥፍ በላይ የህዝብ ቁጥሩ ያደገውና የምግብ ፍጆታዎችንም ጭምር ከውጭ ለምታስገባው ኢትዮጵያ ወደብ አልባነት ምን ያህል አሉታዊ ጉዳት እንዳለው ማንም የሚረዳው ነው። የሀገር ውስጥ ኢኮኖሚው በጣም በተዳከመበትና የውጭ ምንዛሬም በኢኮኖሚ ሁሉና ላይ ወሳኝ ሚና በሚጫወትበት በአሁኑ ወቅት የወደብ ማግኘቱ ነገር ቢሳካ ከኢኮኖሚ አንጻር የሚያስገኛቸው ፋይዳዎች ሊኖሩ ቢችሉም ይህ ሁኔታ ከሚታሰበው በላይ ውስብስብ መልክ እንዳለው ሊዘነጋ አይገባውም። የኢትዮጵያ መንግስት ባለፈው ጃንዋሪ 2024 እስካሁን ያለማቀፉቅና ካልተሰጠውና በአርጌሳ ካለው ሶማሊላንድ ጋር በወደብ ዙሪያ ያደረገውን ስምምነት ተከትሎ ምስራቅ አፍሪካ የግጭት ስጋት አንዣቦበታል። ስጋቱ የተፈጠረውም ኢትዮጵያና ሶማሊላንድ የፈረሙትን መግባቢያ ሰነድ በተመለከተ የሞቃዲሾ መንግስት ስምምነቱ በሶማሊያ ሉዓላዊነት ላይ አደጋ የሚደቅንና የዓለም አቀፍ ሕጎችንም የሚጥስ ድርጊት እንደሆነ ገልጾ ሲያበቃ ማንኛውንም መስዋዕትነት በመክፈል የሶማሊያን ነጻነት ለማስከበር እንደሚንቀሳቀስ ማስታወቁ ከግብጽ ደግሞ ወታደራዊ እርዳታ ማግኘቱ ነው። በእርግጥ ይህን በኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብና ውጥረት ለማርገብ ቱርክ ሁለቱን አገሮች የማወያየት ጥረቶች ስታደርግ መቆየቷ ጅቡቲን በበኩሏ ለኢትዮጵያ የአማራጭ ወደብ ሐሳብ ማቅረቧ ይታወቃል። ነገር ግን ውይይቶቹ ይሄ ነው የሚባል ለውጥ ባላመጡበት ሁኔታ ኢትዮጵያ የወደብ ስምምነቱን የምትገፋበት ከሆነ በቀጣይ ጊዜያት በአካባቢው ኢኮኖሚያዊ፣ ወታደራዊ፣ ጂኦፖለቲካዊ ፍላጎት ያላቸው ሀያላን አገራት የሚገቡበት ከመሆኑ አንጻር አሁን ካለው የደህንነት ስጋት ባሻገር ወደፊት ሌሎች ፈተናዎችንም ይዞ እንደሚመጣ ይጠበቃል። በዛሬው የሳሎን ቲዩብ ጥርቅራችን በኢትዮጵያና ሶማሊላንድ መካከል የተፈረመው የመግባቢያ ሰነድ ምንነት፣ በኢትዮጵያና ሶማሊያ መካከል ያለው ውዝግብና የደህንነት ስጋት፣ የሰነዱን መፈረም ተከትሎም ከሞቃዲሾ መንግስት፣ ዓለም አቀፉ ማህበረሰብ፣ ከአልሸባብ የተሰጡ ምላሾችን፣ የስምምነቱን አዋጭነት እንዲሁም በወደፊቱ ቀጣይ ፈተናዎች ዙሪያ የሚያጠነጥን ይሆናል። አብራችሁን ቆዩም።
በኢትዮጵያና ሶማሊላንድ መካከል የተፈረመው የመግባቢያ ሰነድ ይዘት ባለፈው ጃንዋሪ 24 በኢትዮጵያና በሶማሊላንድ መካከል የተፈረመው ስምምነት ኢትዮጵያ በርበራ ወደብን ለ50 አመታት ያህል በሊዝ እንድትጠቀምና የባህር ኃይል ቤዝ እንድትገነባ በልዋጩም ኢትዮጵያ ለሶማሊላንድ መንግስት ህጋዊ እውቅና እንድትሰጥ ያቀደ መሆኑ ይታወቃል። በተፈረመው የመግባቢያ ሰነድም ኢትዮጵያ የበርበራ ወደብን እንድትጠቀምና ወታደራዊ ቤዙንም መገንባት እንድትችል ሶማሊላንድ ይፈቀደች ሲሆን ኢትዮጵያ ደግሞ ለሶማሊላንድ ነጻ መንግስትነት ህጋዊ እውቅና ለመስጠት ተስማምታለች። ወደቡና ወታደራዊ ቤዙ የሚገነባው በአውዳል ክልል ሉካይና ሳውላክ በሚባሉት አካባቢዎች እንደሆነም ተነግሯል። የመግባቢያ ሰነዱ ዝርዝር ይዘት ብዙም ይፋ ባይሆንም ኢትዮጵያና ሶማሊላንድ የኢኮኖሚና ወታደራዊ ትብብርን ለማጠናከር መስማማታቸውና ሶማሊላንድ ለኢትዮጵያ ለመስጠት ለፈቀደችው የወደብና የባህር ኃይል መገንቢያ ስፍራ ከህጋዊ እውቅና ባሻገር የኢትዮጵያ አየር መንገድን የተወሰነ ድርሻ ባለቤትነት እንድታገኝም ስምምነት እንዳደረጉ ዘገባዎች ይጠቁማሉ። ከሰነዱ ጋር በተያያዘ በሞቃዲሾ መንግስትና በምስራቅ አፍሪካ የህንድ ውቅያኖስ አካባቢ ኢኮኖሚያዊ፣ ፖለቲካዊና ጂኦፖለቲካዊ ፍላጎት ባላቸው አካላት ዘንድ በትኩረት ከታዩ ጉዳዮች መካከል አንዱ ኢትዮጵያ የባህር ወታደራዊ ቤዝ ለመገንባት ያላት እቅድ ነው። የተፈጻሚነቱ ነገር እንዳለ ሆኖ ጉዳዩ በትኩረት መታየቱ የሚያስገርም አይደለም። ምክንያቱም ወደብና ወታደራዊ ቤዙ ይገነባበታል ተብሎ የታሰበው ስፍራ ኢትዮጵያን በቀይ ባህር አካባቢ ስትራቴጂያዊ ጠቀሜታ ያለው ስፍራ ላይ እንድትቀመጥ የሚያደርግ መሆኑና ከዚህ ጋር በተያያዘ ደግሞ ሁለት ነዋሪና ተጻራሪ ፍላጎቶች መኖራቸው ነው። አንደኛው ዘመናትን ያስቆጠረውና የኤርትራን መገንጠል ተከትሎ በከፊል የተሳካው የግብጽና በቀይ ባህርና በመካከለኛው ምስራቅ አካባቢ ያሉ የአረብ ሀገራት ኢትዮጵያን ከዚህ አካባቢ በየትኛውም መንገድ የማራቅ ፍላጎት ነው። ሁለተኛው ደግሞ ከሶማሊያ የእርስ በርስ ጦርነት በኋላ በሶማሊያና በህንድ ውቅያኖስ አካባቢ ሲንቀሳቀሱ በቆዩ እንደ አልሸባብን የመሰሉ የታጠቁ ኃይሎችና የሽብር ቡድኖች፣ ከቅርብ ጊዜያት ወዲህ ደግሞ በቀይ ባህር አካባቢ በተፈጠሩ እንደ የመኑ የሀውቲ ሚሊሻዎች አማካኝነት የሚደረጉትን ጥቃቶች ማስቆም የሚፈልጉት ምዕራባውያንና ሌሎች ኢኮኖሚያዊና ጂኦፖለቲካዊ ጥቅም ያላቸው ሀገራት ፍላጎት ነው። ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት ተፈጻሚነት ከባድና ውስብስብ የሚያደርገው አንዱ ምክንያትም ይሄ ነው። ለመሆኑ ይህ በኢትዮጵያና ሶማሊላንድ መካከል የተፈረመ የመግባቢያ ሰነድ ከተፈረመ በኋላ ባሉት 8 ወራት ውስጥ ምን አይነት ሁኔታዎች ተፈጠሩ ወደሚለው ጉዳይ ከመግባታችን በፊት ለነገሩ አውድ ለመስጠት ያህል የኢትዮጵያና የሶማሊያን ግንኙነት ታሪክ እንዲሁም የምስራቅ አፍሪካን ነዋሪና ወቅታዊ ፖለቲካ፣ ወታደራዊና ዲፕሎማሲያዊ እውነታዎችን በመጠኑ መጠቃቀስ ተገቢ ነው። እንደሚታወቀው ምስራቅ አፍሪካ በተለይም የህንድ ውቅያኖስና የቀይ ባህር አካባቢ ከቅኝ ግዛት ዘመን አንስቶ የተለያዩ ኃይሎች የፉክክር ቀጠና ሆኖ ቆይቷል። የምስራቅ አፍሪካ ክልል የሀገሮች መበታተን በተደጋጋሚ የታየበትም ነው። ኢትዮጵያና ኤርትራ፣ ሰሜን ሱዳንና ደቡብ ሱዳን እንዲሁም ሶማሊያና ሶማሊላንድን ማንሳት ይቻላል። የሶማሊያና የህንድ ውቅያኖስን አካባቢ ስንመለከት ደግሞ ሶማሊያ በእንግሊዝና ጣሊያን፣ ጅቡቲ ደግሞ በፈረንሳይ ስር የቅኝ ግዛት ይዞታ ሆነው መቆየታቸውና በአሁኑ ሰዓት ደግሞ በጅቡቲ ወታደራዊ ቤዝ የገነቡ ሀገሮች ከጊዜ ወደ ጊዜ ቁጥራቸው እየጨመረ መምጣቱ ስፍራው የፉክክር ሜዳ ሆኖ ለመኖሩ ተጨማሪ ማሳያ ነው። በርካታ ጎሳዎች የሚኖሩባትና ከ1991 እንደ አውሮፓውያን አንስቶ ተከፋፍላ ያለችው ሶማሊያ በቅኝ ግዛት ዘመን በእንግሊዝ የከፋፍለ ግዛት ፖሊሲ እንዲሁም ነፃ መንግስት ከመሰረተችበት ጊዜ አንስቶ በተፈጠሩ ሁኔታዎች በተለይም የእርስ በርስ ጦርነት ምክንያት ተከፋፍላ በአሁኑ ወቅት በሞቃዲሾ ያለው መንግስትና በሶማሊላንድ ያለው እውቅና ያላገኘው መንግስት መካከል ግጭቶችና ውዝግቦች ሲካሄዱ ይታያል። ኢትዮጵያ የእንግሊዝ ሶማሊያ፣ የኢጣሊያ ሶማሊላንድና ፍሬንች ሶማሊላንድ ተብለው ይጠሩ የነበሩትን ሶማሊያና ጅቡቲን ሲያስተዳድሩ ከነበሩት እንግሊዝ፣ ኢጣሊያና ፈረንሳይ ጋር በዳግማዊ አጼ ምኒልክ ዘመን በተፈራረመቻቸው ስምምነቶች የድንበር ጉዳዮችን አንድ መልክ አስይዛ የነበረ ቢሆንም ሶማሊያ በቀዳማዊ ኃይለሥላሴ ዘመነ መንግስት በ1950ዎቹ ባካሄደቻቸው ትንኮሳዎችና በተለይም በኢትዮጵያ አቆጣጠር በ1969 ዓ.ም የዚያድ ባሬ መንግስት ባደረገው ወረራ ምክንያት ጦርነት ውስጥ ገብተው ጦርነቱም በኢትዮጵያ አሸናፊነት ተደምድሞ የኢትዮጵያ ዳር ድንበርም መከበሩ ይታወቃል። በ1990ዎቹ መጀመሪያ በሶማሊያ የተቀሰቀሰው የእርስ በርስ ግጭትን ተከትሎ ሶማሊያ በተለያዩ መንግስት ኃይሎችና የሽብር ቡድኖች ቁጥጥር ስር መውደቋና ሶማሊላንድ ተብሎ የሚጠራው ክፍል ለብቻው ተገንጥሎ መንግስት ለመመስረት ሲጥር መቆየቱም የሚታወስ ነው። ይህ ክፍል እስካሁን የራሱ መንግስት ለመመስረት ያለው ፍላጎት የሞቃዲሾ መንግስት የማይስማማበትና የዓለም አቀፍ እውቅናንም ያላገኘ ነው። ለስምምነት ሰነዱ የተሰጠው ምላሽ
የሞቃዲሾ መንግስት የመግባቢያ ሰነዱ ከተፈረመ አንስቶ ተቃውሞውን ሲገልጽ የቆየ ሲሆን የኢትዮጵያና ሶማሊላንድ ስምምነት የሶማሊያን ግዛታዊ አንድነትና ሉዓላዊነት የሚጻረርና የዓለም አቀፍ ሕግን የሚጥስ እንደሆነ ከመግለጽ አንስቶ ጦርነት እስከ መግጠም ሊደርስ እንደሚችልም ሲዘት ቆይቷል። በ1969 ዓ.ም ምረት ኢትዮጵያን ወራ የነበረችው ሶማሊያ ዛሬ ደግሞ የኢትዮጵያን ድርጊት የወራሪነትና በውስጥ ፖለቲካ ጣልቃ ገብነት እየከሰሰች ነው። የሞቃዲሾ መንግስት አምባሳደሩን ወደ ሀገር ቤት ማስጠራቱ የኢትዮጵያ ልዑካኖች ወደ ሶማሊያ ለሚያደርጉት የአውሮፕላን በረራ የደህንነት ማረጋገጫ እንደማይሰጥ መገለጹና በሶማሊያ ያለው የኢትዮጵያ ቆንስላ ጽሕፈት ቤት መዘጋቱ ሰሞነኛውን የሁለቱን ሀገራት ውጥረት ተከትሎ የተሰጡ የአጸፋ ምላሾች ናቸው። መንግስቱ ከዚህም በተጨማሪ ኢትዮጵያ በወደብ ስምምነቱ የምትገፋ ከሆነ በሶማሊያ ያሉትንና ከአልሸባብ ጋር ሲዋጉ የነበሩትን ወታደሮችን እንደሚያባርር እስከ ማስጠንቀቅም ደርሷል። ከሞቃዲሾ መንግስት በተጨማሪ አልሸባብም ጠንካራ ተቃውሞ ማሰማቱና በዚህ ጉዳይ ከኢትዮጵያም ሆነ ሶማሊላንድ ጋር ውጊያ እንደሚገባ ከመግለጹ በተጨማሪ የሶማሊያን ሉዓላዊነት ለማስከበር ለሶማሊያውያን ጥሪ እያደረገ መሆኑንም ዘገባዎች ሲጠቁሙ ቆይተዋል። የኢትዮጵያና የሶማሊላንድ ስምምነትን ተከትሎ አሜሪካ፣ እንግሊዝ፣ ቻይና፣ ቱርክ፣ የአውሮፓ ህብረት፣ የአረብ ሊግ ኢትዮጵያ የጀመረችውን እንቅስቃሴ እንድትገታ ከመጎትጎት ባለፈ ለሶማሊያ ግዛታዊ አንድነት ድጋፍ እንደሚሰጡም አረጋግጠዋል። ጉዳዩ በዋዛ የማይታይ እንደሆነ የሚጠቁመው ሌላው ነገር ከሀያላን ሀገራት መካከል በሶማሊያና ህንድ ውቅያኖስ አካባቢ ጂኦፖለቲካዊ ፍላጎት ያለው የአሜሪካው ማዕከላዊ የስለላ ቢሮ ዳይሬክተር ዊሊያም በርንስ ወደ ሞቃዲሾ በመሄድ ከመንግስቱ ጋር ንግግር ማድረጉ ነው። በሶማሊያና ኢትዮጵያ መካከል የተፈጠረውን ውዝግብና የደህንነት ስጋት ተከትሎ የሶማሊያ ጠንካራ አጋር የሆነችው ቱርክ ሁለቱንም ሀገራት ለማስማማትና ችግሩንም በንግግር እንዲፈቱ ለማድረግ ስትንቀሳቀስ ቆይታለች። ቱርክ ከአንድ ወር በፊት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ተገናኝተው እንዲነጋገሩ ያደረገች ሲሆን የቱርክ የውጭ ጉዳይ ሚኒስትር ወደ አዲስ አበባ በመምጣትም ከኢትዮጵያ መንግስት ጋር መነጋገሩና ኢትዮጵያ የዓለም አቀፍ ስምምነቶችን በሚያከብርና የሶማሊያን ሉዓላዊ አንድነት በማይጋፋ መልኩ የወደብ አማራጭ የምታገኝበትን መንገድ መሻት እንደሚገባ ገልጻለች። ቱርክ ከሶማሊያ መንግስት ጋር ጠንካራ ግንኙነት ያላት፣ ባለፉት ዓመታት የተለያዩ መሰረተ ልማቶችንም የገነባች ከመሆኑ በተጨማሪ በ2017 በባህር ማዶ ትልቁን ወታደራዊ ቤዝ በሞቃዲሾ መገንባቷም ይታወቃል። ቱርክ ከዚህም ባሻገር በ2024 ከሶማሊያ ጋር የኢኮኖሚና ወታደራዊ ትብብር ስምምነት ያደረገችም ሲሆን ከዚህ በመነሳትም በኢትዮጵያና ሶማሊያ መካከል ያለው ውዝግብ በንግግር ሳይፈታ ቀርቶ ሀገራቱ ወደ ግጭት የሚገቡ ከሆነ ጥቅሟን ለማስከበር ጣልቃ እንደምትገባና ሶማሊያንም ልትደግፍ እንደምትችል መገመት ስህተት አይሆንም። በኢትዮጵያና ሶማሊያ መካከል ያለውን ውዝግብና ውጥረት ለማቃለል በሚል መፍትሄ ለማምጣት ከሞከሩት መካከል ሌላኛዋ ሀገር ጅቡቲ ናት። ጅቡቲ በውጭ ጉዳይ ሚኒስትሯ በኩል ይፋ ያደረገችው አማራጭ ሐሳብ ኢትዮጵያ የታጁራን ወደብ ሙሉ ለሙሉ እንድትጠቀም የሚል ሲሆን ጅቡቲ ይህን አማራጭ ያመጣችው ከምን በመነሳት ነው ለሚለው ጥያቄ ውጥረቱን ከማርገብ ያለፈ ሌሎች ምክንያቶች እንደሚኖሯት ግልጽ ነው። አንዱ ምክንያት ምናልባትም ኢትዮጵያና ሶማሊያ የወደብ ስምምነቱን ተግባራዊ ወደ ማድረግ ቢገቡ ኢኮኖሚዋ በወደብ አገልግሎት ላይ በዋነኝነትም ለኢትዮጵያ በምትሰጠው የወደብ አገልግሎት ላይ የተመሰረተው ጅቡቲ ይህንን ጥቅሟን ሊቀንስባት የሚችልን ነገር ቀድማ ለመከላከል ከመፈለግ ነው ሊባል ይችላል። የጅቡቲው የውጭ ጉዳይ ሚኒስትር በሚቀጥለው ዓመት ለሚደረገው የአፍሪካ ሕብረት ኮሚሽን ሊቀመንበርነት ከሚወዳደሩት እጩዎች መካከል መሆናቸው የኢትዮጵያንና የሌሎች የአፍሪካ ሕብረት አባል ሀገራትን ድጋፍ ማግኘትን ተጨማሪ ምክንያት አድርጎ መገመትም ይቻላል። የምስራቅ አፍሪካን ቀጠና የደህንነት ስጋት እንዲያረብብበት ካደረጉት ሁነቶች መካከል የግብጽ የወደብ ስምምነቱን መቃወሟ፣ ሶማሊያ ወደ ጦርነት ብትገባ ማንኛውንም እገዛ እንደምታደርግ የሚገልጽ ስምምነት መፈጸሟ እንዲሁም የጦር መሳሪያዎች እርዳታ ማድረጓ ይጠቀሳሉ። በእርግጥ በአባይ ጉዳይ ከኢትዮጵያ ጋር እሰጥ አገባ ውስጥ የገባችውና ታሪካዊ ጠላትነት ያላት ግብጽ ሶማሊያን ደግፋ መቆሟና የወታደራዊ እርዳታ ማድረጓ አስገራሚ አይደለም። በአሁኑ ሰዓት በአንጻራዊነት ሰላማዊ የውስጥ ፖለቲካዊ ሁኔታ ውስጥ ያለችው ግብጽ የአባይ ግድብን መገንባት ማስቆም ባትችል እንኳ በአካባቢው ያላትን ሀያልነት ለማሳየትና የጠላት የጠላት ወዳጅ ነው በሚለው መርህ መሰረት ኢትዮጵያ በአንድ በኩል ከሶማሊያ ጋር ውዝግብ ውስጥ መግባቷን፣ በሌላ በኩል የእርስ በርስ ጦርነት አሁንም የሚካሄድ መሆኑን እንደ መልካም አጋጣሚ ለመጠቀም የፈለገች ይመስላል። ቀደም ሲል እንደተገለጸው ኢትዮጵያን ከቀይ ባህር አካባቢ የማራቅ ዓላማን በዋነኝነት ሲያራምዱ ከቆዩት ሀገራት መካከል አንዷ የሆነችው ግብጽ የኢትዮጵያና ሶማሊላንድ ስምምነት ተከትሎ ኢትዮጵያ ዳግም በዚህ ስፍራ ላይ ኢኮኖሚያዊ ሆነ ወታደራዊ ህልውና እንዲኖራት አትሻም። ስለሆነም ካሁኑ የመከላከል ስራዋን እየሰራች ነው። የሶማሊያ መንግስት ኢትዮጵያ በወደብ ስምምነቱ ከገፋችበት አልሸባብን ሲዋጉ የነበረውን የኢትዮጵያን ጦር ሊያስወጣ እንደሚችል የተናገረም ሲሆን ይህን ተግባራዊ ካደረገ ደግሞ በኢትዮጵያ ፋንታ ለመግባት የተዘጋጀችው ግብጽ ናት።
ይህም ለግብጽ በቀጠናው ላይ ተጨማሪ ፖለቲካዊና ዲፕሎማሲያዊ ጥቅሞችን ሊያስገኝ የሚችል ነው። የህዝቡ ሀሉና በአባይ ውሃ ላይ የተመሰረተው ግብጽ በኢትዮጵያና በሶማሊያ መካከል በሚፈጠር ግጭት የተነሳ ከኢትዮጵያ ጋር ጦርነት እስከ መግጠም የሚደርስ እርምጃ ትወስዳለች ተብሎ ባይጠበቅም ለሶማሊያ ወታደራዊ እርዳታ በማድረግ የውክልና ጦርነት ልታካሄድ እንደምትችል መገመት ግን ይቻላል። የወደቡ ስምምነት ተግባራዊ ቢሆን ግብጽ ከዚህም በተጨማሪ የአረብ ሊግ አባላትን በማስተባበር በኢትዮጵያ ላይ ጫናው እንዲበረታ ማድረጓም የማይቀር ነው። ለምን ሶማሊያ? በዚህ ጥንቅር መግቢያ ላይ ለመጥቀስ እንደተሞከረው በአሁኑ ሰዓት ወደብ አልባ የሆነችው ኢትዮጵያ ይህን ችግሯን ለመቅረፍ ፊቷን ከሰሜን ይልቅ ወደ ምስራቅ አቅጣጫ በማዞር ከሶማሊላንድ ለማግኘት መሞከሯ ከምን የተነሳ ነው የሚለው መልስ የሚፈልግ ጥያቄ ነው። ምክንያቱም ታሪክንና የዓለም አቀፍ ሕግን ተንተርሶ በዲፕሎማሲያዊና በሰጥቶ መቀበል መርህ ከኤርትራ ጋር በሚካሄድ ስምምነት ኢትዮጵያ የአሰብ ወደብ ተጠቃሚነቷን እንድታገኝ ከማድረግ ይልቅ ከኢኮኖሚ፣ ከዲፕሎማሲ፣ ከደህንነት አንጻር ብዙ ዋጋ የሚያስከፍለውን መንገድ መምረጧ በገሃድ የሚታይ ነውና ከኤርትራ ጋር ያለው ግንኙነት እንደ አንድ ሰሞኑ የተሟሟቀም ባይሆን መጥፎ ነው የሚባልም አይደለም። የአሰብ ወደብን ጉዳይ ኢትዮጵያ ራሷ በመሪዎቹ አማካኝነት ማምከኗ ኤርትራም በኋላ የተፈጠሩትን ፖለቲካዊ ሁኔታዎች ተመርኩዛ ጥያቄውን ስታዳፍን መቆየቷ እንዳለ ሆኖ ምናልባትም ሌላ ዓላማ ከጀርባው ከሌለ በስተቀር ዲፕሎማሲያዊ ጥረቱ ቢጀመር የሶማሌላንድ ስምምነት ከሚጠይቀው ባነሰ ዋጋና መስዋዕትነት የወደብን ችግር መቅረፍ አይቻልም ወይ? በመግባቢያ ሰነድ ደረጃ ያለን ቢሆን ኢትዮጵያ አነሰም በዛ በአፍሪካ ህብረት ውስጥ ያላትን ተሰሚነትና ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ሊያበላሽ የሚችል ስምምነትን እስከዛሬ ማንም እውቅና ካልሰጠው ክፍል ጋር ማድረጓ ምን ያህል በቅጡ የተጠና ነው የሚለው አጠያያቂ ነው። በጉዳዩ ዙሪያ ለዶቼ ቬለ አስተያየታቸውን የሰጡት ማት ብራያን እንደሚሉት ሀገራቱ በይፋ ባይገልጹትም ሶማሊላንድ ወደቡንና የባህር ኃይል ቤዙን ስትፈቅድ ከህጋዊ እውቅና ባሻገር የኢትዮጵያ አየር መንገድን የተወሰነ ድርሻ ባለቤትነት እንደሚኖራት መስማማታቸውን ይጠቅሱና የስምምነትም ተግባራዊ ከሆነ ለዓለም አቀፍ ደህንነት ስጋት የሚደቅን በኤርትራ፣ ግብጽ፣ ሶማሊያ፣ የአፍሪካ ህብረትና የአረብ ሊግ መካከልም ፉክክር ውስጥ የሚከት እንደሆነ ይናገራሉ። ማት ብራያን ስምምነቱ ለኢትዮጵያ የባህር ኃይል ቤዝ ለመገንባት ከማስቻል ባሻገር የሚሰጠው የንግድ ወይም የኢኮኖሚ ጥቅም ውሱን እንደሚሆን ይገልጻሉ። እናም ኢትዮጵያ የባህር በርና ወደብ አልባ ሆና በኖረችባቸው ዓመታት በተለይ በኤርትራ ጦርነት ወቅት ብቸኛ ከውጭ ዓለም ጋር መገናኛና የጦር መሳሪያ ማስገቢያ መንገድ ሆኖ እንዳገለገለ የሚነገረውን የለማውንና ትርፋማውን የኢትዮጵያ አየር መንገድ ድርሻ ሰጥቶ በአንጻሩ በርስ በርስ ጦርነት ስትዳሽቅ ከኖረችው እዚህ ግባ የማይባል ኢኮኖሚያዊ ፋይዳ የሌላትን የሶማሊላንድ በርበራ ወደብ ማልማት ምን ያህል አዋጪ ነው? አካባቢው የብዙ ኃይሎች የፉክክር ሜዳ ከመሆኑ አንጻርስ ስምምነቱ ምን ያህል ተግባራዊ መሆን እድል አለው? የሚሉትም ጥያቄዎች ተያይዘው ሊነሱ የሚችሉ ናቸው። ለምሳሌ የህንድ ውቅያኖስ ቀይ ባህር መስመርን በመጠቀም ከፍተኛ መጠን ያለው ምርቷን ወደ አፍሪካና ሌሎች ሀገራት የምትልከውና ከብዙ የአፍሪካ ሀገራትም ጋር ጠንካራ የንግድ ግንኙነት ያላት ቻይና የኢትዮጵያና የሶማሌላንድን የወደብ ስምምነት ተፈጻሚነት ተከትሎ የሚመጣ ማንኛውም አይነት ችግር በኢኮኖሚዋ ላይ እንዲደርስ አትፈቅድም። የህንድ ውቅያኖስና ቀይ ባህር አካባቢን የመርከብ መጓጓዣ መስመር ሲነሳ የዓለም ሁለተኛውን ኢኮኖሚ የያዘችው ቻይናን ምላሽም አብሮ ያለማሰብ የዋህነት ነው። እርግጥ ኢትዮጵያ ይህን ስምምነት ከሶማሊላንድ ጋር ስታደርግ አንዳንድ ስሌት ውስጥ ያስገባቻቸው ነገሮች እንደሚኖሩ መገመት አይከብድም። እናም የሀርጌሳው መንግስት በቀይ ባህር ኤደን ገልፍ 800 ኪሎ ሜትር የሚደርስ የባህር ኮሪደር መቆጣጠሩን፣ በጅቡቲና በበርበራ ወደብ መካከል የወደብ አገልግሎትን በማቅረብ ረገድ ከሚኖር ፉክክር ተጠቃሚ መሆንና የወደብ አማራጭን ማስፋት፣ እንዲሁም እንደ አሜሪካን የመሳሰሉ ሀያላን አገሮች አልሸባብን ለማጥፋትና አካባቢው ከግጭት ቀጠናነት እንዲላቀቅ የኢትዮጵያን እገዛ ይሻሉ የሚሉትን ነገሮች ኢትዮጵያ ከስሌት ውስጥ ያስገባች ይመስላል። በአጠቃላይ ኢትዮጵያ በውስጣዊ ሰላም ማጣትና በተለያዩ አካባቢዎች ሲካሄዱ በቆዩት ጦርነቶች ምክንያት ኢኮኖሚዋ በእጅጉ በዳሸቀበት፣ የህዝቡ ሀገራዊ ስሜት በብዙ መልኩ በተቀዛቀዘበት፣ እንደ ግብጽን ከመሰሉ ሀገሮች ጋር በቀጥታም ሆነ በተዘዋዋሪ ግጭት ውስጥ መግባት ብዙ ዋጋ በሚያስከፍልበት፣ በአካባቢው የኢኮኖሚ የወታደራዊና ጂኦፖለቲካዊ ፍላጎት ያላቸው ሀያላን ሀገራትን ቡራኬ ሳያገኙ አንዲት ጋት መራመድ በማይቻልበት ሁኔታ ከሶማሊያ ጋር ውጥረት ውስጥ መግባቷ ጉዳዩን ይበልጥ ፈታኝ እንደሚያደርገው ግልጽ ነው። አበቃን።